በ32ኛው የቶክዮ ኦሎምፒክ ኢትዮጵያውያን አትሌቶች የሚሳተፉባቸው ተጠባቂ ውድድሮች ዛሬም ቀጥለው ይደረጋሉ። የሴቶች የ5000 ሜትር ማጣሪያና የ10000 ሜትር ወንዶች ፍጻሜ ዛሬ የሚደረጉ ውድድሮች ናቸው። የሴቶች የ5000 ሜትር የማጣሪያ ውድድር በሁለት ቡድኖች ተከፍሎ ይካሄዳል። የመጀመሪያው ቡድን የማጣሪያ ውድድሩን ዛሬ ከቀኑ 7 ሰዓት የሚጀምር ሲሆን ሁለተኛው ማጣሪያ ደግሞ ዛሬ ከቀኑ 7 ሰዓት ከ26 ደቂቃ ሲል ይጀምራል። በ5000 ሴቶች ውድድር ላይ 3 ኢትዮጵያውያን አትሌቶች የሚሳተፉ ሲሆን እነሱም ጉዳፍ ጸጋይ፣ እጅጋየው ታየና ሰንበሬ ተፈሪ የሚሳተፉ ይሆናል። አትሌት ጉዳፍ ጸጋይ በዚህ አመት የካቲት ወር ላይ በፈረንሳይ በተካሄደ የ1500 ሜትር የቤት ውስጥ ውድድር ክብረ ወሰን ማሻሻል ችላለች። በዓለም አቀፍ ውድድር ሀገሯን 6 ጊዜ ወክላለች ሲሆን በኦሎምፒክ ደረጃ ለሁለተኛ ጊዜ ሀገሯን ተወክላለች። 5000 ሜትርን 4 ጊዜ ሮጠችው ጉዳፍ የ5000 ሜትር ፈጣን ሰዓቷ በሂንግሎ የኦሎምፒክ ማጣሪያ በ2001 የሮጠችው ሰዓት 14 ደቂቃ ከ13 ሰከንድ ከ32 ማይክሮ ሰከንድ ሰዓት አንደኛ ሆና የተመዘገበ የግል ፈጣን ሰዓቷ ነው። በዚህ የ5000 ሜትር ማጣሪያ ከሚካፈሉ አትሌቶች አንዷ የሆነችው አትሌት እጅጋየው በኢንተርናሽናል ደረጃ ያደረገቻቸው የውድድር ብዛት 12 ሲሆኑ 5000 ሜትርን 9 ጊዜ ሩጣለች። እጅጋየው 2 ጊዜ ሀገሯን የወከለች ሲሆን በኦሎምፒክ ደረጃ የቶክዮ ኦሎምፒክ የመጀመሪያ ተሳትፏ ነው። እጅጋየው የ5000 ሜትር ፈጣን ሰዓቷ በሂንግሎ የኦሎምፒክ ማጣሪያ የሮጠችው ሰዓት 14 ደቂቃ ከ14 ሰከንድ ከ9 ማይክሮ ሰከንድ በ2021 ያስመዘገበችው ሰዓቷ ሁለተኛ ሆና የተመረጠችበት የግል ፈጣን ሰዓቷ ነው። በኢንተርናሽናል ደረጃ እጅግ በጣም ጥሩ ልምድ ካላቸው በቶክዮ ኢትዮጵያን ከሚወክሉ አትሌቶች ውስጥ አንዷ የሆነችው አትሌት ሰንበሬ ተፈሪ ያደረገቻቸው የውድድሮች ብዛት 90 ሲሆኑ 5000 ሜትርን 21 ጊዜ ሩጣለች። በዓለም አቀፍ ውድድሮች ሀገሯን 11 ጊዜ ወክላለች ሲሆን በኦሎምፒክ ደረጃ ለሁለተኛ ጊዜ ሀገሯን ተወክላለች። በሂንግሎ የኦሎምፒክ ማጣሪያ የሮጠችው ሰዓት 14 ደቂቃ ከ15 ሰከንድ ከ24 ማይክሮ ሰከንድ በ2021 ያስመዘገበችው ሰዓት አንደኛ ሆና የተመረጠችበት የግል ፈጣን ሰዓቷ ነው። በዚህ ምድብ ኬንያውያኑ ሄለን ኦቢሪና አግነስ ቲፕሮፕ እንዲሁም ትውልደ ኢትዮጵያዊቷ ሲፋን ሀሰን ቀንደኛ ተፎካካሪዎች እንደሚሆኑ ይጠበቃል። ኢትዮጵያ በኦሎምፒኩ የመጀመሪያ ሜዳሊያዋን ታገኝበታለች በተባለው የወንዶች 10000 ሜትር የፍጻሜ ውድድር ዛሬ ከሚካሄዱ ውድድሮች እጅግ በጉጉት የሚጠበቁ ውድድሮች አንዱ የወንዶች 10000 ሜትር የፍጻሜ ውድድር ነው። ኢትዮጵያ በዚህ ውድድር በሰለሞን ባረጋ፣ በዩሚፍ ቀጀልቻና በበሪሁን አረጋዊ የምትወከል ሲሆን ውድድሩም ከቀኑ 8 ሰዓት ተኩል ላይ እንደሚካሄድ የቶክዮ ኦሎምፒክ መርሃ ግብር ያመለክታል። ሰለሞን ባረጋ ከሁለት ዓመት በፊት በዶሃ በተካሄደ የዓለም አትሌቲክስ ሻምፒዮና በወንዶች 5000 ሜትር ውድድር የብር ሜዳሊያ አግኝቷል። ዩሚፍ ቀጀልቻ ደግሞ በተመሳሳይ በውድድሩ መድረኩ በ10000 ሜትር ውድድር የብር ሜዳሊያ አግኝቷል። ሰለሞንና ዩሚፍ በኦሎምፒክ መድረክ ሲሳተፉ ይህ የመጀመሪያቸው ነው። ሌላኛው አትሌት በሪሁን አረጋዊ በኔዘርላንድ ሄንግሎ በተካሄደ የቶክዮ ኦሎምፒክ ማጣሪያ ሶስተኛ ሆኖ መጨረስ ችሏል። ከማንዱራ ቲዩብ ለዛሬ ያዘጋጀነው ፕሮግራም ይህንን ይመስል ነበር። አዘጋጅቼ ያቀረብኩላችሁ እኔ ቸርነት ደሳለኝ ነበርኩ። ሰናይ ቀን ተመኘው። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑን።